በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ህዝቡም በሳር ላይ እንዲቀመጡ አዘዘ። አምስቱንም እንጀራና ሁለቱንም ዓሣ ይዞ ወደ ሰማይ ሻቅቦ አየና ባረከ። እንጀራውንም ቆርሶ ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለሕዝቡ። ሁሉም በልተው ጠገቡ። የተረፈውንም ቁርስራሽ 12 መሶብ ሙሉ አነሱ። የማቴዎስ ወንጌል ምዕራፍ 14 ቁጥር 19። ዓሣ መብላት አይደለም የሕይወቴ ዓላማ፣ ታምር ማየት አይደለም የሕይወቴ ዓላማ። ግፊያ ብቻ ምንጭ ሆነ የሕይወቴ ዓላማ። ጨርቄ ላንተ ፍለ ሆሳዕና ልብል ከነ ዮሴፍ ጋር ላውርድ ከመስቀል፣ ከነ ማርያም ጋር ልውጣ ጎልጎታ፣ ወደ ጥልቁ ፈቀቅ አርገኝ ንጌታ። ተጠርቶ ከቤቱ መንገድ ላይ የቀረ በረሃ የበላው ለዓለም ያደረ፣ መስቀል ተሸክሞ ያልገባው መስቀሉ የሚያደር ተስማምቶ ከተገኘ ሁሉ። ዓላማ የሌለው መሽቶበት አዳሪ እንደ ኖኅ አሞራ በወጣበት ቀሪ፣ ለምን ሆናለው በለስ ያለ ፍሬ ስቀለው እንዳለ ለልከ ዘምሪ። ዓሣ መብላት አይደለም የሕይወቴ ዓላማ፣ ታምር ማየት አይደለም የሕይወቴ ዓላማ። ግፊያ ብቻ ምንጭ ሆነ የሕይወቴ ዓላማ። ጨርቄ ላንተ ፍለ ሆሳዕና ልብል ከነ ዮሴፍ ጋር ላውርድ ከመስቀል፣ ከነ ማርያም ጋር ልውጣ ጎልጎታ፣ ወደ ጥልቁ ፈቀቅ አርገኝ ንጌታ። ወደ ጥልቁ ፈቀቅ ነበር ክርስትና፣ በአውሉና በወጀብ በባህር ጎዳና፣ በሸንጎ ፊት መቆም ጅራፍ መቀበል፣ ስቀለው ስቀለው ይወገድ መባል። ዓላማ የሌለው መሽቶበት አዳሪ እንደ ኖኅ አሞራ በወጣበት ቀሪ፣ ለምን ሆናለው በለስ ያለ ፍሬ ስቀለው እንዳለ ለልከ ዘምሪ። ዓሣ መብላት አይደለም የሕይወቴ ዓላማ፣ ታምር ማየት አይደለም የሕይወቴ ዓላማ። ግፊያ ብቻ ምንጭ ሆነ የሕይወቴ ዓላማ። ጨርቄ ላንተ ፍለ ሆሳዕና ልብል ከነ ዮሴፍ ጋር ላውርድ ከመስቀል፣ ከነ ማርያም ጋር ልውጣ ጎልጎታ፣ ወደ ጥልቁ ፈቀቅ አርገኝ ንጌታ።
በሞት ጥላ መሃል በሕይወት መውጣት ከእረኛው ጋር ስንት ጋለት በጸጋው ለዳኑ ስሙን ለሚወዱ አልጋ ባልጋ አይደለም ጠባብ ነው መንገዱ ዓላማ የሌለው መሽቶበት ደሃሪ እንደ ኖኅ አሞራ በወጣበት ቀህሪ ለምን ሆናለው በለስ ያለ ፍሬ ስቀለው እንዳልል ከዘምሪ አሳ መብላት አይደለም የህይወቴ ዓላማ ታምር ማየት አይደለም የህይወቴ ዓላማ ግፊያ ብቻ መች ሆነ የህይወቴ ዓላማ ጨርቄን ላንተ ፈልህ ሆሳዕና ልብል ከነ ዮሴፍ ጋር ላወርድ ከመስቀል ከነ ማርያም ጋር ልውጣ ጎልጎታ ወደ ጥልቁ ፈቀቅ አርገኝ ንጌታ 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 ወደ ጥልቁ ፈቀቅ አርገኝ ንጌታ